የአበርገሌ ሚሊሻ አባላት አሸባሪው የተነጎራሪ ኃይልን ከአጋር የጸጥታ አካላት ጋር ተቀናጅተው ለመደምሰስ ቁርጠኛ መሆናቸውን ተናገሩ። ትግላችን አሸባሪ ቡድኑ እስከ መጨረሻው እስኪቀበር ነው ብለዋል። እያየው ተስፋው አበርገሌ ወረዳ በአሸባሪው የተነጎራሪ ቡድን ከተወረረች ሰነባብታለች። አሸባሪ ቡድኑ የሚያደርሰውን ጭካኔ የተሞላበት በደል ለመቀበል በርካቶች ተሰደው በተፈናቃይ መጠለያ ጣቢያዎች ለመታገር ተገደዋል። እኛ የአበርገሌ ልጆች በህይወት ያለን ጠላት በንጹሃን ላይ የሚያደርሰውን ይህን በደል በትግላችን ማስቆም አለብን ብለው ይወሰኑ። ወስነውም ከጠላት ጋር የሚፋለሙ ጀግና የአበርገሌ ታጋዮች መካከል እኛን አነጋገርን። አበርገሌ ዛሬ ባሸባሪው የተነጎራሪ ቡድን መከራ ቢበዛባትም ዘላቂ ነጻነቷና ሰላሟ ግን በቅርብ ጊዜ እንደሚመለስ ከነዚህ ታጋዮች አይን ውስጥ ለመረዳት ይቻላል። ጥቅምት 24 ላይ ስንጀምር ግበና ላይ እስከ 100 ክላሽ ማርከን ነው ያወጣን ምሽግል። ከዛም ጀምረን ጅጭቀለም ገብተናል፣ ደምሰናል። ታዝራ አንደኛ ላይ ገብተን አብረን መከራከያ ጋር ደምሰንም ወጣናል። አሁንም የተስፋችን ቦታችን ወረዳችን ተጉዘን በቆራጥነት ወደፊት ሄደን ወደ ወረዳችን ለመግባት ዝግጁ ነን። እስካሁንም ያሳደደው ነው የቆየን። አሁንም ከነገው ጀምሮ አሁን እናስለቃለን። ሳይወድ በግድ ተገዶ ይለቃል። የአበርገሌ ምንሻ እንደ መከላከያ ማለት ነው። ጀግናው ምንሻችን ወደቀ፣ ምሽጉም አይንቀሳቀስም። ሀገርን ከመፍረስ ለማዳን ከባንዳ ጋር እየተናነቁ የሚገኙት እኚህ የነገ ባለድል ጀግኖች አሸባሪው የተነጎራሪ ቡድን ከትግራይ እናቶች ጉያ የነጠቀ ወደ ጦርነት የሚማግዳቸው ህጻናትን ዕጣ ፈንታ በጥልቀት ያያሉ። በሌላ በኩልም በወረራቸው የአማራ ክልል አካባቢዎች በተለይም የዋገምራ ህጻናትን አስገድዶ ለነጻነታቸው ከሚታገሉላቸው ወላጆቻቸው ጋር እንዲዋጉ አሰልፏቸዋል። የዘጠኝ ዓመትና የአስር ዓመትን ህጻናት እያስገደዱ እያመጡ ነው የሚያገዋቸው ያለው። ምንም አማደም ያልደረሰ ህፃናቶችን እያስገደደ እያጓጓዘ ወደ ውጊያ እየጋፈጠ በማግባቱ ነው እያስገባ ያለ። ከ15ና ከ10 ያላነሱ ህፃናቶች ሴት ወንድ የማይለይ ተምረው ነገ ሀገር የሚመሩ ህፃናቶችን ባጭሩ እያስጨፈጨፈ ያለ በሲኑ እያመጣ እያገባ ምንም በማወቅ ህፃናቶች እያስጨፈጨፈ እስከም እየተጓጓዘ ያለው ሀገርነትን እረክባለሁ ያላለ እስከሆነ ድረስ ለህዝባችንና ለህፃናታችን እያስጨፈጨፈብን ያለ። አሁንም እኛ እነሱን ለማዳን ወደፊት ጉዟችን ቸኛ በተሰው ግን ተገዶ በትክክለኛ ተገዶ እያስገቡት ነው። ከ13 ዓመት ጀምሮ ቢያንስ ከ500 ወጣት ጀምሮ አሁን እንትረጋውት ያለው 500 ወጣት አሰልጥነው እነሱ ይገርማቸዋል። ወደ ኋላ ብለው እነሱ የኛው ወደፊት ያርጉታል። እኛ ወደፊት አድርገው ከዛ በወጊያ ላይ ነው የሚያስጨርሰውት ያለው። አሸባሪ ቡድኑ አካባቢውን በግፍ በመውረሩ በህብረተሰቡ ላይ እየደረሰ ያለውን ችግር ለመግለጽ የሚከብድ ነው የሚሉት የጸጥታ ኃይሎቹ ህግን ለማስከበርና ገዳይና ዘራፊ ቡድንን ወደ ህግ ለማቅረብ እስከ መጨረሻው ትግላቸውን እንደሚቀጥሉ አስረድተውናል። ልጆቻችን አናውቅም፣ ቤተሰቦቻችን ወት እንዳሉ አናውቅም። ሚስቶቻችን ቀርቶ እየነዱ ነው ይመስሏቸው፣ እያሰሯቸው ነው። ሽፍታዎች ናቸው፣ ጁንታ ሽፍታዎች ናቸው። አሁን ነገ እናሸንፋለን፣ እንሄዳለን። ለሀገር ህልውና ቀጣይነት የእነዚህን ቆራጥ ጀግኖች ሀሳብ መጋራት ብሎም ወደ ተግባር መተርጎም ከሁሉም ዜጋ የሚጠበቅ ነው። ለአማራ ሚዲያ ኮርፖሬሽን እያየው ተስፋውን ከሳላ ሰየምት ወረዳ